የዩቲዩብ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? አይ ሆፕ ሁላችሁም በእያላችሁበት ሰላም እንደምትሆኑ ተስፋ አረጋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንዴት አርጌ ባርቢኪው ቼክን እንዴት እንደምሰራው ቤት ውስጥ እንዴት እንደማዘጋጀው ሼር ላረጋችሁ አስቤ ነው። አይ ሆፕ እንደምትወዱት በጣም ተስፋ አረጋለሁ። በጣም ቀላል አሰራር ነው። በጣም በቃ ኢዚ ከሆነ አሰራር ባርቢኪው ቼክን መስራት ነው። በኦቨን ነው ማበስለው። እንዴት እንደምሰራ አሳያችኋለሁ። ተከታተሉ። መጀመሪያ ኦቨናችንን ለ450 እናሞቀዋለን። ኦኬ አሁን ጀምሯል። እንዲያርገን በደንብ አርገን ቺክናችንን እናጥባለን። እዚህ ጋር እንደምታዩኝ በደንብ አርጌ ቺክኔን እያጠብኩ ነው። በሎሚ አርጌ በደንብ አርጌ ካጠብኩ በኋላ ትንሽ አጠንፍፌ በፔፐር ታውል አደርቀዋለሁ። ከዛ በኋላ ነው ቅመሙን ሲዝኒንግ የማደርግበት። እና እንደዚህ አርጋችሁ በደንብ አርጋችሁ ቺክኑን ታጥቡታላችሁ። ያው እያጠባችሁ እያለ ወደ ሌላ ቦታ ለመሄድ ስትፈልጉ እጃችሁን በደንብ አርጋችሁ በሳሙና ታጠቡ፣ ላይክ ባክቴሪያውን በየቦታው እንዳይዳረስ በደንብ አድርጋችሁ እጃችሁን ታጠቡ። ጀስት አድቫይስ። ያ የሚያስፈልገን ነገር ቢኖር ሶልት፣ ብላክ ፔፐር፣ ታይም፣ ፔፕሪካ፣ ጋርሊክ ፓውደር፣ ኦኒየን ፓውደር፣ ኦሊቭ ኦይል እና እዚህ ጋር በደንብ ታጥቦ የተዘጋጀ ቺክን ያስፈልገናል። አሁን ሲዝኒንግ እንዴት እንደማደርገው አሳያችኋለሁ። ተከታተሉ። እዚህ ጋር ኦሊቭ ኦይል አረግበታለሁ። ብላክ ፔፐር በደንብ አድርጌ ነው ብላክ ፔፐር የማረግበት። ለምን በሙሉ ሲደባለቅ እንዳያንሰው። ሶልት፣ ታይም፣ ኦኒየን ፓውደር በደንብ አድርጌ የሽንኩርት ፓውደሩን በደንብ አድርጌ አረግበታለሁኝ። ጋርሊክ ፓውደር እና ፔፕሪካ አረግበታለሁኝ። ለከለሩን ያሳምረዋል ፔፕሪካ ስታረጉበት። ከዛ በደንብ አድርጌ በእጅ አደባልቀዋለሁ ከፈለጋችሁ በእጃችሁ፣ ካልፈለጋችሁ ደግሞ በግሎቭስ ማደባለቅ ትችላላችሁ። ትንሽ ኦሊቭ ኦይል እያደረግኩኝ እኔ ያው ለቤተሰብ ለቤቴ ስለማዘጋጀው በእጄ ነው የማቀላቅለው። እናንተ ከፈለጋችሁ በግሎቭስ ማቀላቀል ትችላላችሁ። በደንብ አድርጋችሁ ያሻችሁ እንደተዳረሰ ቼክ አድርጉት።
በፎይል ፓን መጠቀም ትችላላችሁ። እኔ በዚህ ትሬ ነው መጠቀመው። አሁን እዚህ ጋር ቺከኔን አደርጋለሁ። ተጠቀመው እንደዚህ አርጌ አሁን ቺከናችንን ኦቨንስ በ450 ለ45 ደቂቃ ከተዋለው። ከዛ በኋላ ደግሞ ተመልሼ እመጣለሁ። እንዴት እንደሚሆን አሳያችኋለሁ። ተከታተሉ። ተመልካቾቼ እንደዚህ ሆኖ ለ45 ደቂቃ ኦቨንስ ነበር። አሁን ደግሞ በ350 ቴምፕሬቸር እንደገና ባርቢኪው ቀብቼ እንደገና ከተዋለው ማለት ነው። ወረቀቱን ለውጣው። አሁን እዚህ ጋር መልሼ ቺክኑን እዚህ ጋር አረጋለሁ። ከዛ ወረቀቱን ጥለዋለሁ። ከዛ ወረቀት ሌላ ወረቀት አረጋለሁ ማለት ነው። እዚህ ጋር ባርቢኪ ሶስን እቀባለሁ። ባርቢኪ ሶስ ኤኒ ስቶር ማግኘት ትችላላችሁ። ከፈለጋችሁ ሃኒ፣ ከፈለጋችሁ ባርቢኪ ሶስ ስፓይሲ አለ። የምርጫችሁን አድርጋችሁ መቀባት መግዛት ትችላላችሁ። ከፈለጋችሁ ደግሞ ሆምሜድ ከስክራች መስራት ትችላላችሁ። በጣም ነው የሚጣፍጠው። እንደዚህ ያረግን ለየት ያለ የቺክን አበላል መመገብ እንችላለን። እና ደግሞ ከዚህ በሙሉ ያገለባበትኩ ነው መቀባ ያለሁት። ከጀርባውም ያደረጋችሁ በሙሉ እንደ ተዳረሰ ባርቢኪው ሶሱ። ከዛ በኋላ ካዳረሳችሁ በኋላ ለ30 ደቂቃ በ350 ቴምፕሬቸር ነው መከተው። ከዛ በኋላ ደግሞ አውጥቼ እንዴት እንደሚያመር እንዴት እንደሆነልኝ ያሳያችኋለሁ። በጣም ይሁን ቀላል ይሁን አሰራር ቺክን ባርቢኪው ነው። በጣም ነው የምትወዱት። አሁን እንደገና እንደዚህ አርገን እዩት እንዴት እንደሚያምር። እንደገና እንደዚህ አርገን ኦቨን ውስጥ ለ30 ደቂቃ ከተዋለሁ። ከዛ ደግሞ ተመልሼ መጥቼ አሳያችኋለሁ እንዴት እንደሚያምር። ተመልካቾቼ እዩት የቺክኔ እንዴት እንደሚያምር። ሰርቼ ጨርሻለሁ። አያምርም? ሶ ያሚ። በእውነት በጣም ነው የሚያምረው። አሁን ደግሞ ሳህን ላይ አርጌ አሳያችኋለሁ እንዴት በጣም ነው የሚያምረው። በቃ ለ30 ደቂቃ በ350 እንደገና አብስዬው ነው። እዩት እንዴት እንደሚያምር። አሁን ሬዲ ሆናል ማለት ነው። How beautiful it is. እንዲያርጋችሁ የሚያምር ቺክን ዊንግስ እንዲየሰራችሁ ቤታችሁ መጠቀም ትችላላችሁ። አይ ሆፕ እንደምትወዱ ተስፋ አረጋለሁ። ጣረም ያምራው። ቴንክ ዩ ፎር ዋቺንግ። ባይ ባይ።